አሁንም ኢትዮጵያን በሌሎች ጉዳዮች የሚከታተሉ የሚቀናቀኑ ሀገሮች ናቸው ያራመዱት። እነማን እንደሆኑ መገመት ትችላላችሁ። እነዚህ ሀገሮች ጥሩ አጋጣሚ ያገኙት አንደኛ ኮሮና ምክንያት ከዚህ ከአንድም ሁለትም ኦልሬዲ ቨርቹዋሊ ተካሂዷል። አንድ ጉባኤ በአንድ ሀገር በአካል ሲካሄድ ያለውን ጠቀሜታ በደንብ ያውቁታል። የአሁኑ ደግሞ ከዚህ ከህግ ማስከበሩ ጋር በተያያዘ ልክ ከዚህ ቀደም አንዳንዶቻውም ዛሬ ተሸፋፍነው እየተመለሱ ያሉ አንዳንድ ዓለም አቀፍ ተቋማት መሪዎች እና ዲፕሎማቶች የዛሬ ወር አካባቢ ሲሉ እንደነበረው አይ ለጉባኤው ለሰላም አይሆንም፣ በአካል እዛ መገኘት ከባድ ነው፣ ከተማው የተረጋጋ አይደለም፣ የተበጠበጠ ነው የሚለውን ያራመዱ ወገኖች ናቸው። እነማን ናቸው የሚለው እናንተ አይ ቲንክ እንደ ቤት ስራ ቢሰጣችሁ ይሻላል። የምታውቁ ስለሚመስለኝ ለዲፕሎማት መጥቀስም አይኖርብኝም ለማለት ነው። የታወቁ ሀገሮች ናቸው ግን ከሽፎባቸዋል። ሁለተኛ በአጠቃላይ ምንድነው የቀየረው ነገር ኢትዮጵያ ከሞላ ጎደል ስቴብል ሀገር አይደለችም የሚለው ናሬቲቭ ኮምፕሊትሊ አጥፍቶታል፣ ቀልጧል ማለት ነው። ውሸት ነው። ዓለም አቀፍ አፍሪካ ህብረትን የመሰለ ጉባኤ በአካል ማካሄድ ትችላለች የሚለውን በደንብ ነው። በነገራችን ላይ እነዚህ የአፍሪካ ህብረትን ከዚህ የማውጣት ጥረት የነበሩ ሀገሮች አንዳንዶች የሉም ብያለሁ እንጂ ሆኖ መካሄድ ያለበት አንቀጹም ውስጥ ሌላ ሀገር ይካሄድ የሚል ነገር የላቸውም። ነገር ግን ስጋት በመሪዎቹና በሀገሮች ላይ በመፍጠር ነው። በዚህ ደረጃ የአፍሪካ ሀገሮች ከኛ ጋር ቆመዋል ከሞላ ጎደል ማለት ይቻላል። ይህ ትልቅ ነገር ነው። ኢትዮጵያን ደረጃ ይረዳሉ። ብዙዎች ሀገር ባልነበሩበት ሰዓት ኢትዮጵያ የአፍሪካን ጉዳይ ይዛ በዓለም አቀፍ መድረክ በተባበሩት መንግስታት ድርጅት ከዛ በፊት በነበረው በሊግ ኦፍ ኔሽንስ የተባበሩት መንግስታት ድርጅት ጎን በዓለም አቀፍ ደረጃ ታዳጊ ሀገሮችን ሲያስተባብር የነበረው ገለልተኞች ንቅናቄ አሁን የለም ያ ንቅናቄ። እነዚህ መድረኮች ሁሉ ኢትዮጵያ ብቻዋን ሆና የአፍሪካ ሀገሮች ነጻ እንዲወጡ ነጻ ያልወጡት የተቀሩትም እንዲጠናከሩ ከተጽዕኖ እንዲወጡ ብቻዋን ስትሟገት እንደነበረች ይገነዘባሉ ማለት ነው። የዚህ ውለታ የኢትዮጵያ እኮ ናት። ኢትዮጵያ እኮ አፍሪካ ናት። አፍሪካ ኢትዮጵያ ናት። ከዚያ ውጭ ምርጫ የለንም ወደሚል ነው የሄዱት ለማለት ነው። እና የአሁኑ እንትናቸው ለዚህ ያስመሰግናቸዋል። እዚህ ጉባኤው ላይ የፓን አፍሪካኒዝም ለማካሄድ ምናምን የሚለው ጉባኤው በእርግጥ ራሱን የቻሉ አጀንዳዎች አሉት። ቅድም በዋናነት ቴማ አለው። ቴማው አልሚ ምግብ ነው፣ ኒውትሪሽን ነው። ቴማ ተዛማጅ ነገሮች አሉት፣ ግብርና ማጠናከር፣ የሰው ኃይል ማጠናከር፣ ማዘመን የመሳሰሉት ነገሮች ይይዛል። ግን ሌሎች አይተሞችም ንም ያነሳል። በዚህ ጉዳይ ላይ እግረ መንገዱን ደግሞ አሁንም የአፍሪካን ጽናት የአፍሪካን የፓን አፍሪካኒዝምን ስሜት አንስቶ ለማቀንቀን ይችላል። ኢትዮጵያ ብቻን ወስዳ ይህን አጀንዳ ተባዩ ብላም የምትጭነው ነገር አይኖርም። አክቹዋሊ አሰራር አለው። ሴክሬታሪያቱ አለ፣ ዋና ጽህፈት ቤቱ አለ፣ ዋና ጸሐፊው አሉ፣ በቀረጹት አጀንዳ ይሄዳሉ። ግን ፓን አፍሪካኒዝምን እግረ መንገዱን ያጠናክራል ብሎ መውሰድ ይቻላል። ከዚሁ ጋር የዚህ የሶማሌላንድ መሪ እዚህ ይመጣሉ እንዴት ነው? ከዚህ ጋር የተጠየቀው ነገር ምንድን ነው? እኛ ሶማሌላንድን እንደ ሀገር እውቅና እንሰጠዋለን ወይ ከሌላ ሶማሌ ጋር አቃይመንም ወይ የሚል ነገር አለ። ይሄ በሪኮግኒሽን ደረጃ አይደለም፣ አቋም ለውጥ የተደረገ ምንም ነገር የለም። ነገር ግን እንደ ማንኛውም ሰው የሀገር ሽማግሌም የኮሚኒቲ መሪም ከጎረቤት ሲመጣ ማነጋገሩ፣ ምክንያቱም አንድ ህዝብ ነን፣ አንድ አካባቢ ነን፣ ቀንድ አፍሪካ ያለን ሰዎች ነን፣ የጋራ ጉዳይ ስላለን ከግለሰብ እስከ ላይ በየትኛውም ደረጃ ይምጣ አግኝቶ ማነጋገሩ ካለው ጠቀሜታ አንጻር ነው። ከሶማሊያ ጋር ያለን ግንኙነት በፍጹም እንዲሻክር አንፈልግም፣ እንዲሻክርም አይገባውም። እነሱም በዚህ ደረጃ ይገባቸዋል ብለን ተስፋ እናደርጋለን። ዞሮ ዞሮ የሶማሊያ ውስጥ ጉዳይ የራሳቸው ሶማሌላንድ ሌሎች ከሶማሌ ጋር አንድ ጋር ብትዋህድም የራሳቸው የህዝቡ ፍላጎት ነው። እዛ ጋር ኢትዮጵያን የሚመለከት ነገር የለም። ነጻ ሀገር ነው። ግን እንደ ህዝብ መሪ፣ እንደ ኮሚኒቲ መሪ እነዚህ እዚህ አካባቢ ያሉ ሰዎች ቢመጡ እዚህም አላቸው ላይዘን ኦፊስ አላቸው፣ ታውቃላቸው ኤምባሲ ፉል ፍላይድ ኤምባሲ ያው ላይዘን ኦፊስ ስራ የሚያቀነባብር ኦፊስ አላቸው። በዚህ ደረጃ ነው እንጂ ከሶማሊያ ጋር እንድንቃየም ምንም ፍላጎት የለንም፣ ሊያቃይም አይችልም የሚል ተስፋ ስላለ ነው። የኢትዮጵያና አሜሪካን ግንኙነት አንስታችሁ ከዚሁ ጋር ሰሞኑ የሚመጡ ትላንት ማታ
ሆፕፉሊ ገብቷል ብዬ አስባለሁ። ግን እንግዲህ ዛሬ ነው ወም ከመሪዎች ጋር የሚገናኙት። ከዛ በኋላ ከተገናኙ በኋላ የተወያዩትን ነገም ወይ ሊተኙ ይችላሉ። ስለዚህ ወይ ዛሬ ጠዋትም ገብቶ ይሆናል። ስለዚህ እዛ ላይ መረጃ የለኝም ብል ነው የሚሻለው። ሌላው የዩናይትድ አረብ ኤምሬትን አደጋ ማዘን ሲገልጽ የኢትዮጵያ መንግስት እዚህ ደግሞ ፕሌን አታክ አለ በሀገር ውስጥ እየተባለ ነው ምንድን ነው የሚለው። ይሄ ኢትዮጵያ መንግስት ሉዓላዊ መንግስት ነው። ሉዓላዊነቱን ለማስከበር ኤኒ ሌቭል ይሄዳል። ዋል አይ ቲንክ አይ ሀቭ ቱ ሪስፖንድ ኢን እንግሊሽ ዩ አር አስኪንግ አባውት ዘ ፕሌን ሶ ኮልድ ፕሌን አታክ ኢን ዘ ኖርዘርን ፓርት ኦፍ ዘ ካንትሪ ራይት። ዋል ዲስ ኢዝ አ ሶቨሬን ካንትሪ አዝ አ ሶቨሬን ኔሽን አዝ አ ጋቨርንመንት ፕራውድ ጋቨርንመንት anything that is feasible for security reasons any measure could be taken. I think nobody will question that as the sovereign. This is not a, if there is an, I don't know, I'm not sure if there is an attack or not, but even if there is an attack, attacking the terrorist bases, terrorist elements is normal. I think this is how what I can say. Expression of condolence for the UAE is actually something different, something independent of this. የአፍሪካ ጉዳይ በአፍሪካ የሚለው የኛ አጀንዳ ነው፣ የሌሎችም አፍሪካዎችም አጀንዳ ነው ብለን ተስፋ እናደርጋለን። ይህን አጀንዳ ይዘው ጠንክሮ ይሄዳሉ። አፍሪካ ጉዳዩን በራሷ መጨረስ ትችላለች የሚለውን ነገር ነው መውሰድ የሚያስፈልገው። ቱርክ ኤምባሲ ከዚህ ወደ ኬንያ ለመውሰድ ወስናለች የሚል ነገር የለም፣ የተወሰነ ነገር የለም። ነገር ግን አንዳንድ ከንሰርን እንደ ሌሎቹ ኤምባሲዎች ጥበቃ ተጠናክሩልን የሚል ነገር አላቸው። እሱን ኦልሬዲ መንግስት አንትል ያደርጋል። መንግስት የማንንም ኤምባሲ በቬና ኮንቬንሽን መሰረት የመጠበቅ ችሎታም አለው። በዚህ መሰረት ይቀጥላል ማለት ነው። ቱርኮች ደግሞ ከማንም ሀገር በላይ እኛን አንትስታንድ ያደርጋሉ። ግን አንዳንድ ሚዲያዎች ላይ እኔም እንዲሁ ሩመር ይሰማለሁ፣ ዘግተዋል፣ ሄደዋል ምናምን። ዩኤኢ ፍላይት ባን አድርጋለች። አንዳንድ ሀገሮችም ሬሲፕሮኬት አድርጓል። ለምሳሌ ኬንያ ተብሎ የተጠቀሰው ወይም ኢትዮጵያ አየር መንገድስ በዚህ በኩል ምን እየጠበቀ ነው የሚለው ይሄ ፊዚቢሊቲውን ኬንያ ስለ ባን ስላደረገች እኛ ባን አናደርግም። ዝም ብሎ ሌላ ተመሳሳይ ሀገር ኮፒ አናደርግም። እኛ አየር መንገድ ኢንትረስት፣ እኛ አየር መንገድ ፍላጎት፣ የእነሱ አየር መንገድ ስፋት፣ ይሄ ሁሉ ታይቶ ነው። ግን አዘ ኤንድ ኦፍ ዘ ደይ ለኢትዮጵያ ለአየር መንገዷ ደህንነት፣ ለሀገሯም ደህንነት፣ ለአየር መንገዱ እድገት ማንኛውንም አስፈላጊ ነገር ታደርጋለች የሚል ነው። የተዛቡ መረጃዎችን ያካሄዱ ሚዲያዎች እንምጣ ቢሉ ወል የተዛቡ መረጃዎችን ያካሄዱት ባለማወቅ ከሆነ መጥቶ ቢያዩ ምንም ችግር የለም። ምክንያቱም ኢትዮጵያ አልተረጋጋችም ነው የሚለው። ወደ አልተረጋጋች ሀገር ነው የሚመጡት፣ ጦርነት አለበት ወደ ላይ ሀገር ነው የሚመጡት። እና እንደዚህ በዚያ ደረጃ ነው ማየት ቤዚካሊ እንዲያዩ ማድረግ እድል መክፈቱ ጥሩ ነው። በዲፕሎማሲ ዓለም ማኩረፍ ተገቢ አይደለም። እነሱ ስላኮረፉ እነሱ ስላጠፉ እኛ የምናኮርፍበት ኑና እውነቱ ይሄ ነው የሚለውን ነገር አይ ቲንክ ማድረጉ ተገቢ ነው የሚሆነው። አስፈላጊም ሲሆን ግን ከልክ ሲያሳልፉ ባለን አክሰስ መቆንጠጥ ተገቢ ሊሆን ይችላል። ዶክተር ቴድሮስ ላይ የተለሳለሰ አቋም የሚለው ወል ቤዚካሊ ይሄ ለቦርድ የተጻፈው ደብዳቤ የተለሳለሰ አቋም የለውም። ኮንተንቱ ሲታይ ይሄ ሰው ከስህተቱ ይመለሳል ያርማል የሚል ተስፋ ሁልጊዜም ይኖራል። በተረፈ ግን መንግስት ፕራውድ የሆነ የሚመጥነው አይነት እርምጃ ሁልጊዜ አስፈላጊ ሲሆን የማይወስድበት ምንም ምክንያት የለም። ይህን ኦልሬዲ ይወስዳል የሚል ነገር ነው ያለኝ። የኦነግ ሸኔ ጆን የሚያደርጉ ሀይሎች አሉ ቪዲዮ። እነዚህ በጣም ኢምፖርታንት መረጃዎች ናቸው። እነዚህ መረጃዎች አይ ቲንክ ለኦሮሚያ ክልላዊ መንግስትም ለደህንነት አፓራተስ ፌዴራል ደህንነት አፓራተስ እኔ ያላየውን ቪዲዮ ማድረሱ ተገቢ ይሆናል። እኔ አይ ዲድንት ሲ ኢት። ግን ለማንኛውም መንግስት ግን በተቻለ መጠን ለሀገር ደህንነት የሚያስፈልገውን ማንኛውንም መጀር ይወስዳል። የኮ ጦርነትን ያሸነፈ መንግስት ነው። ጦርነትን ደግሞ የምታሸንፍባቸው መንገዶች አንዱ ፊዚካሊ በጦርነት መታኮስ ነው።
በዲፕሎማሲ ታሸንፋል፣ በፖለቲካ ታሸንፋል። የተወሰኑ ተሳስቶ እዛ አካባቢ የገቡትን ሰዎች ወደ አንተ በመመለስም ታሸንፋል፣ በኢኮኖሚም ታሸንፋል። ጦርነት ሆሊስቲክ ነው። ባይ ዘ ወይ ጦርነት ዝም ብሎ ፊዚካሊ እዛ በታንክ ምናምን የሚሄደው ብቻም ሳይሆን አንድ ሀገር ጦርነትን የሚያሸንፍባቸው በርካታ በዲፕሎማሲ መስክ ማሸነፍ አለብህ። በጦርነቱ ምክንያት የተጫነብህን ፕሬዠር ታነሳለህ። የኢኮኖሚ ጫናዎችንም ማንሳት አለብህ። ነው አግዋ እንደዚህ የመሳሰሉትን ቅድም አንስተናል። በፖለቲካ ረገድ ያለውንም ለምሳሌ ውስጥ ያለውን ወደ አንተ ህዝቡን ለምሳሌ አብሮ ተሳሳተውን ሀይል ከዚህ እነዚህ የተወሰኑ ሰዎች ናቸው። እነዚህ ሰዎች ጋር ሁሉ ህዝቡ ደግሞ አብሯቸውን እንዲዘምት ማድረግ የለብህም። ከዚህ አንጻር ነው ሆፕፉሊ በሸኔም ሆነ በቲፒኤልኤፍ ላይ መንግስት አስፈላጊውን ነገር ያደርጋል። ነገር ግን ሆሊስቲክ በሆነ መንገድ ነው። ይሄ ቪዛ የገዙ መውጫ ሰው እያከራዩ በትከሌ በስርዓት ውስጥ በዚህ በዚህ ባለው ሀገር ባለው በእኛ እንትን ውስጥ ሁሉ ፐርፌክት አይደለም። በዚህ እንዳልከው ጉቦ የሚገዛ የሀገርን ደህንነት የሚጻረር ነገር የሚሰራ በርካታ ኃይል አለ። ይህን እንግዲህ በችግር ጊዜ እንደዚህ አይነት ክሪቲካል አጀንዳ በእጅ ባለ ጊዜ ቀስ እያልክ ነው እያጣራ የምትሄደው። ግን በአጠቃላይ መንግስት እንደ አቅጣጫ የሀገሩን ህዝብ ደህንነት በተለይ የማይደራደራቸው ነገሮችን ኦልሬዲ ቦቶም ላይንስ አስቀምጧል። ሉዓላዊነት፣ ነጻነት ለኢትዮጵያ ውስጥ ለየትም ሀገር ድርድር አቀርብ የሚለውን በዚህም ነው ያሸንፈው። ሲያሸንፍ ደግሞ መግናን ይመስል መሆን አለበት የሚል ነገር አለ። እዚህ የአፍሪካ ህብረት ኮንፈረንሱ ሳይድ ላይ ከግብጽ ከሱዳን ጋር ያለው ልዩነት መነጋገር የሚለው የተያዘ አጀንዳ የለም። ያ በራሱ የህዳሴ ግድብን የሚመለከትን ጉዳይ በራሱ የሚሄድ ነው። አዲስ ነገር የለም። ህዳሴ ግድብን ኦልሬዲ ያዝንበት ፈሊጥ አለ፣ ስልት አለ ማለት ነው። ያ ስልት ኦልሬዲ እንትን ትራንዚሽን አለ። ኮንጎ ነበር መሪ፣ አሁን ሌላ ሀገር ሆኗል። ያ ደግሞ አጀንዳውን ይዞ እንደገና የሚያንቀሳቅስ ከሆነ ለድርድር ጊዜ ዝግጁ ነን። ኢንፋክት አሁን ደግሞ የመጀመሪያ የሚያመነጭበት የተወሰኑ ተርባይኖች ጊዜም እየተቃረበ ስለሆነ ከዚህ አንጻር የድርድሩም ኮንተንቱም ራሱን መልኩ እየቀየረ የሚሄደው ተደራዳሪዎቹ በዛ አቲቲዩድ ስለሚመጡ አንዳንዴ ፌት አኮምፕሊ አይነት ነገር ነው ያለ እንትን ያለ ነገር ነው ያለቀ ነገር ስለሚሆን ብዙም አስቸጋሪ አይደለም። ነገር ግን ምንም አዲስ ነገር ከህዳሴ ግድብ ጋር የተያዘ ነገር የለም። ኤክሰፕት ተርባይኖቹ በአጭር ጊዜ ውስጥ ያመነጫሉ የሚል መረጃ አለ። እሱን እየጠበቅን ነው ያለ ነው። የሳውዲ ጉዳይ ቅድም ያልኩት ነው። ቤዚካሊ አንስቻለሁ። ሆፕፉሊ ዴሌጌሽኑ በአጭር ጊዜ ውስጥ ዛሬም ቪዛ ከመጣ ይሄዳል። በአጭር ጊዜ ውስጥ መፍትሄ እናገኛለን ብለን ተስፋ እናደርጋለን። ግን እዚህ ላይ እግረ መንገዴን አንድ ነገር ይሄ ማይግሬሽን የዚህ የስደት ሩት ኮዙ ሳውዲ ውስጥ አይደለም። ሩት ኮዝ የሚሆነው ከዚህ ነው። ለስደት ያለን አቲቲዩድ የሀገር ሴታፕ ነው። እዚህ አንዳንድ የሚገርመው ነገር አሁን የመለስናቸው ሰዎች በሳምንት ውስጥ ተመልሶ ሄዷል። ተመልሶ ይመጣል እንትን ነው ታዝቢቀም ስለ ስደት ያለ አመለካከት ከዚህ ሩት ኮዙ እዚህ ስራ ፈጥሮ መኖር ሲችል እዚህ ሶሳይቲው ከተቀየረ አብሮ መቀየር ሲችል እዛ ሄዶ የሰው ንግድ የሚያጥምበት ምክንያት የለው። እዚህ ብቻም አይደለም፣ በዚ ሩቅ ታክሲ ለመንዳት ሰው ከአዲስ አበባ ለምን ትወጣለህ? ዋሽንግተን ታክሲ መንዳትና አዲስ አበባ ልዩነቱ ዶላር ካልሆነ በስተቀር አንድ አይነት። ዋሽንግተን ሆቴል ለመጥረግ እዚህ አንዳንዴ እንትንም አለው እንትን አለ ፑሽ ፋክተርስ የሚባሉ አሉ። ወደ ውጭ የሚገፉ ነገሮች ፑል ፋክተርስ የምዕራብ ዓለም አሁን የሚስቡ ነገሮች አሉ። ኮካኮላው ማክዶናልዱ ምናምን በጣም ሳቢ ነው። ይሄ ጃዙ ሲኤንኤኑ ምናምን ላይ የሚያቀርባቸው ነገሮች በጣም ያምራሉ። እዛ ለኖረ ሰው ግን ቶታሊ ዲፍረንት። በተለይ ውጭ የኖራቸው ሰዎች ትጋሩ ይሆናል። ሁለት አይነት ላይፍ ነው ያለው። እዚህ ሲመጣ ዋትሳፕ እያልን የምናደርግና እዛ ቶታሊ ዲፍረንት እና አንዳንዴ አፓረንትሊ ስደት እንትን አለው የራሱ ለማለት ነው። እና ግን አሁንም ሩት ኮዙ ላይ ፎከስ ማድረግ እና እዚህ ያለውን ነገር ማህበራዊ እንትኑ መለወጥ፣ በተለይ ፑር ፋክተርስ ገፊ ምክንያቶችን፣ ጦርነት፣ አለመረጋጋት፣ ልማት፣ የስራ ፈጠራ የመሳሰሉትን ነገር ከተሰሩ
ዴፊኒትሊ ይሄን ነገር ወርካ ማድረግ ይችላል የሚል ነገር ነው ያለኝ።